ሰላም ጤና ይስጥልን ውድ አድማጮቻችን ይህ አዋሽ ወቅታዊ ነው አዋሽ ወቅታዊ ወደናንተ የሚተላለፈላችሁ ወቅታዊ ጉዳዮችን አንስተን ከናንተ ውድ አድማጮቻችን ጋራ የምንወያይበት የምንጨዋወትበት አዋሽ ወቅታዊ ፕሮግራማችን አሁን ተጀመረ። በቴክኒኩ አብርሃም ሰብስቤ በዝግጅቱ እኔ ታምራት ካሳሁን ከናንተ ጋራ እስከ 6 ሰዓት ቆይታ እናደርጋለን። ሰላም ምንድነው? ሰላምስ እንዴት ይመጣል? ሰላማችንን እንጠብቅ ስንል ሰላማችን እንዴት ነው የምንጠብቀው? ሐላፊነት የሰላም ሐላፊነታችንስ ምንድነው? የሚሉትን ሐሳቦችን እናነሳለን። በየሚዲያው በየጋዜጦች በየውይይት መድረኮች ሰላም ለማምጣት የሚደረጉ ድርድሮች ስምምነቶች አሉ። በእውነት እነሱ ብቻ ሰላምን ያመጣሉ? እነዚህን የመሳሰሉ ሐሳቦችን እያነሳን ከእናንተ ውድ አድማጮቻችን ጋራ መስመራችን ክፍት ነው። እንወያያለን። ታዲያ ወደ ሰላም እንዴት እንድረስ የሚለውን ዋናውን ፒላር ወይም ደግሞ ምሰሶውን ላይ ተመልክተን ወደዛ ለመምጣት ራሳችንን ለማዘጋጀት እንድንችል ነው ዛሬን በዚህ ላይ እንድናወራ የፈለግኩት። ሌላው የሁሌ መልእክታችን በእኛ ሊደረግ ማንፈልገውን በሌሎች ላይ አናድርግ። የእኛ መኖር ለሌሎች መኖር ምክንያት ካልሆነ የእኛ መኖር ጥያቄ ውስጥ ነው። ለሌሎች አለመኖር ምክንያት አንሁን። ለሌሎች መኖር ምክንያት ካቃተ ለሌሎች አለመኖር ምክንያት ከመሆን ግን ፈጣሪ ይጠብቀን እንላለን። ዕለቱ አርብ ነው። ጁማ ሙባረክ እንላለን ለሙስሊም ወንድምና እህቶቻችን። ስለዚህ ወደ ሰላም ነው የምንመጣው። ሰላም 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 እንላለን በመግቢያችን ላይ። ሰላም ምንድን ነው? ሰላም አንዳንድ ሰዎች ሰላምን ሲተነትኑት ግጭት አለመኖር ጦርነት አለመኖር በሰላም በቃ ጸጥታ መሆን ይሉታል። አንዳንዶች ደግሞ አይሱ አይደለም የውስጥ ሰላም ነው ይሉታል። ግን ሁለቱም ናቸው። እኔ እንግዲህ ካየኋቸው ምንባቦችም እኔም የራሴን አቋም ከያዝኩበትም ከተለያዩ መጽሐፍቶችም ከተለያዩ የጥናት ጽሁፎችም ካገኘኋቸው መረጃዎች ስንመጣ በሁለት መንገዶች ነው አሉታዊ ሰላምና አወንታዊ ሰላሞች የሚሉትን ሀሳቦች በዛ መንገድ በዛ ረገድ ላስቀምጥላችሁ እችላለሁ። አሉታዊ ሰላም የምንለው ለምሳሌ በአንድ መንደር ወይም በከተማችን አሁን በጣም ጎልቶን እየመጣ ያለው የቦርሳ የሞባይል ንጥቂያ የዘረፋ ወንጀል እነዚህ በሰፈራችን ላይ ቢበረክቱ ያ ነው ማለት ካሁን ልዘረፍ ይችላለው ሞባይል ሊወሰድ ይችላል ቦርሳ ሊወሰድ ይችላል ቤቴ ሊሰበር ይችላል ብለን የምናጣው ስጋት የምንገባበት ጭንቀት አለ። ይህንን ማለት ይሄ ውጫዊ ነው ጋዳዊ ነው ይቅርታ ጋዳዊ አሉታ ያልኩኝ ጋዳዊ ሰላም ማጣት ነው። የውጫዊ ነገር ከውጫዊ በሚደረግ ተጽዕኖ የሚደርስብን የኛ የነጻ በነጻ እንዳንኖር የሚያደርገን እኛ ላይ ጭንቀትና ፍርሃት ሽብር መጠራጠር የሚፈጥርብን ነው። ይሄኛው ጋዳዊ የሆነው ነው በሌሎች አካላት የሚደርሰው ጋዳዊ የሆነው ነው። ይሄ ጋዳዊ የሆነው አሉታዊ ሰላም አንዳንዴ ምን ይሆናል ማለት ነው? አምባገነን መሪዎች ወይም ደግሞ በአምባገነን መሪዎች ወይም ምንድን ነው ባልዳኑ ማንነት ያላቸው ሊደሮች ምን ሊሆን ይችላል? ጸጥ ሊል ይችላል። እነዛ አሉታዊ ተጽዕኖ የሚያደርሱብን ወይም ዝ የዝርፊያ ወንጀል ለምሳሌ የሴቶቻችን መደፈር የወንጀል መብዛቶችን አምባገነናዊ መሪዎች ብዙ ጊዜ ምን ያደርጋሉ? እነዚህን ጸጥ የሚያደርጉበት ጊዜ አላቸው። እነዚህን ጸጥ አድርገው በህዝብ ዘንድ ተወዳጅ ናቸው ተብለው የሚሞካሹበት ለምሳሌ ኢዳሚን ዳዳ የብሪቲሽን የጀግንነት ሜዳሊያ ወስዷል። ግን ኢዳሚን ዳዳ በዘመኑ በነበረበት በሀገሩ ግን ያደረገውን እናውቃለን የታሪክ መዛግብትን ስናይ ማለት ነው። እንዲሁም ነው በእኛ ሀገርም ቀደምት እንግዲህ ያው እኔ ቢደብረኝም ግን ከ27 ዓመት በፊት ወይም ከዛ በፊት የነበሩ መሪዎቻችን ሰላም ነበረ፣ ኮሽ የሚል ነገር አልነበረም። ነገር ግን ያ ሰላም ትክክለኛ ሰላም ነበረ ወይ ብለን ማለት እንችላለን። ምክንያቱም ዛሬ እያንዳንዷ የምንከፍላት ዋጋ በዛን ወቅት ላይ ያልተሰራ ይሄ ከውጭ የተሰራ በፖሊስ ኃይል በህግ ማን ማለት ህጎችን በማጥበቅ መከላከያን ጸጥታና ደህንነትን በማድርጀት ከዛ በኋላ ሰዎችን በኃይል አስገድዶ ሰላም ያለ እንዲመስል የተሰራ ስራ ስለሆነ ማለት ነው። ይሄኛው አምባገነኖች የሚሰሩት ስራ
بمواقراوي يهم ويهم دمو governmental system تينام يالهونة بحايل يتجعانا سيهون من يونال سووج بفرحات يدرس بنال بلو كتاي مالات يدرس بنال بلو كميسا قدس كتات زم يميلو بات جن وست عاچو وست يمين تكتك تياكي يمين تكتك يتعمك انقر عالة مالتنا لذي زهري ياندانو من كفلات واقع زهري يكفل ناچو واقع يزاوت يتوش ناچو ليلانيو بني ينبابي يتابان ببقاچو وست نو كاتاغوريز ديارو قاچو اوانتاوي سلام من لونو ولت اوانتاوي سلوتاوي سلام وستن بمواقر تدرايتو اوانتاوي سلام انديمت اي درقال كن اوانتاوي سلام لتوسن جروبوشنا لتوسن ويمدمو امباقينن لوهونو مريوش አካላት የሚጠቅምና የነሱን የሰላም ወዳድነት ወይም ደግሞ የነሱን የስልጣን እድሜ ወይም የነሱን ፍላጎት የሚያግይ እድሜ የሚሰጥ ነው እንጂ አጠቃላይ ለማህበረሰብ የሚጠቅም አይደለም። አውንታዊ ሰላም ደግሞ ቢያ ያስቀምጥኩት አውንታዊ ሰላም ብለን ምንለው ከግለሰብ ነው የሚጀምረው አመለካከት ነው በዋናነት ግን መዋቅራዊ ሲስተሙ አውንታዊ የሆነ የሰዎችን የመናገር የመጻፍ የመሰብሰብ የማምለክ ነጻነትን ይሄ ፈጣሪ የሰጠንን ነጻነታችን የዩኒቨርሳል የሆነውን ሂማን ማለት ሰባይ መብታችን የማይከለክል ወይም ደግሞ እኛ ሁሌ እንደምንላችሁ በኔ ሊደረግ የማልፈልገው በሌሎች ላይ አለማድረግ የሚለው መርህ የሚከበርበት ለኔ ሊደረግ የምፈልገው ለሌሎች ማድረግ የሚለው መረ የሚከበርበት ሲሆን እሱ አውንታዊ ሰላም ነው። ውድ አድማጮቼ ሰው በመድር ስካለ ድረስ ግጭት ማለት ግጭቶች ይኖራሉ። አለመግባባቶች ይኖራሉ። አለመግባባቶችን የምንፈታባቸው አለመግባባቶቻችንን ጥያቄዎቻችንን ግጭቶቻችንን የምንፈታባቸው መንገዶች ናቸው። ጥያቄ ምልክት ውስጥ የሚያስገቡ በአውንታዊ ገቨርንመንታል ወይም ደግሞ በአውንታዊ ሶሻል ሲስተም ውስጥ ያለው ሰላም ምን ልበላችሁ ሁለቱን ላነጻጽር እስቲ የመጀመሪያው ነው። ለምሳሌ አንድ ማህበረሰብ አንድ አካባቢ ላይ እየኖራችሁ አካባቢው ግን በማጅራት መቺዎች በዘራፊዎች በቃ አልባሌ በሚባሉ ሰዎች የተሞላና የናንተን የወጥቶ የመግባት ነጻነትን የሚቃወም አለ። ሌላኛው ደግሞ አካባቢው ሰላም ነው። ለምሳሌ ብናደርግ ጥቁር ማለት ቀያይ ሰዎች ነጫጭ ሰዎች ብቻ የሚኖሩበት እናንተ ብቻ ጥቁሮች ሆናችሁ እዛ አካባቢ ብትኖሩ አካባቢ ሰላም ነው ወጥቶ መግባት ይቻላል ሰርቶ መግባት ይቻላል ማትረፍ ይቻላል ነገር ግን ጥቁር በመሆናችሁ የቆዳችሁ ከለር ጥቁር በመሆኑ ግን የሚደርስብን መገፋት መገለል የሚያመጣብን አለ። አሁን በሁለቱ ሰዎች መካከል ያለው ልዩነት ማየት እንችላለን። በማንነታችን የሚደርስብን መገለልና መገፋት ውስጣችን ነው የሚያቆስለው። አካባቢው ሰላም ነው እንሰራለን እንገባለን የምንፈልገው እናደርጋለን ግን በማህበረሰብ ባለው በአካባቢው ባለው ማህበረሰብ ውስጥ የተገለልን እኛ ፈቅደንና ወደን ባላመጣ ነው ማንነት የምንገፋበት እሱ የሚያመጣው የሰላም መደፍረስ አለ። ሌላኛው ደግሞ እኛ ሰላማዊ ብንሆንም ከሌሎች ጋራት ተደማምጦ ተከባብሮ ለመኖር ፍቃደኛ ብንሆንም ሌሎች ግን የተዛባ መልካከት ያላቸው የተዛባ ፍላጎት ያላቸው የኛን መውጣት የኛን መስራት የኛን መኖር የኛን መንቀሳቀስ የሚያግዱ ያሉበት ነው። ያ በምን ሊፈታ ይችላል? የመጀመሪያው ጥሩ የሆነ ዲሞክራሲያዊ የሆነ መንግስት ወይም ደግሞ ጥሩ የሆነ የመንግስት ራስ ሲመሰረት ወይም ደግሞ ቀድም በመጀመሪያም እንዳልኳችሁ የፖሊስ ኃይል የጸጥታ ኃይል የተደራጀ ኃይል ሲሰማራ ጋዳዊ ወይም ውጫዊ የሆነውን ተጽኖ ሊገታው ይችላል ጸጥ ሊል ይችላል ከዛ ሰው ኑራችን ሰላም ሊሆን ይችላል። የሁለተኛው ግን የሚፈታው ምንድነው? እኛ እንደምንለው የኔ መኖር ለሌሎች መኖር ምክንያት ነው የሌሎች መኖር ለኔ መኖር ምክንያት ነው የምንለው
ያለ ምክንያት አይደለም ይሄንን ሐሳብ ያጠናክራል እኔ ጥቁር ሆንኩኝ እኔ አጭር ሆንኩኝ እኔ ሴት ሆንኩኝ እኔ ደሃ ሆንኩኝ የኔ መኖር ግን ለአንድ ሰው ለሁለት ሰው መኖር ምክንያት ነው የሌሎች በእያንዳንዳችን ውስጥ ዛሬ ለመድረሳችን ዛሬ ለመኖራችን የሌሎች መኖር ምክንያት ነው ሌሎች ሳይኖሩ እኛ እንድንኖር ያደረጉ አሉ ማለት ነው የነሱን ህይወት ሰጥተውን የኛ ህይወት እንዲቀጥል ያደረጉ በርካታ ይሆኑ ታሪክ መዛግብት የሚነግርን በግል በህይወታችን ውስጥ ማለት ነው ቤተሰቦቻችን ማለት ወደ ቤተሰቦቻችን እንኳን መመልከት ብንችል ቤተሰቦቻችን የራሳቸውን ለኛ መኖር ብለው ብዙ ዋጋ ከፍለዋል ወጥተዋል ወርደዋል ደክመዋል ተርበዋል ተጠምጠዋል እኛ ዛሬ እዚህ እንድንደርስ ማለት ነው ምናልባት በዚህ ሂደት ውስጥ ቤተሰቦቻችን የኛ ህይወት ይቀጥል ብለው የነሱ ህይወት ያለፈበት ማጋጣሚዎች የተፈጠረብን ሰዎች በርካታዎች ነን እናማ ታዲያ ይሄ ነገር ምን ያያይዘዋል ካልን የሰላም ምንጩ ምንድነው የሚለውን ሐሳብ በትኩረት እንድናይ ነው ውድ አድማጮች ሰላም አደባባይ ላይ ስለተወጣላት መፈክር ተይዞ ስለተባለላት ሰላም በትልልቅ አዳራሾች ውስጥ በዶክመንቶች ላይ ስለተፈራረመን ሰላም በየሚዲያው በየቴሌቪዥኑ በየራዲዮ በየዩቲዩቡ በየሶሻል ሚዲያው ሰላም ስላለን ትመጣለች ወይ ነው እንጠይቅ እስቲ በዚህ ሰዓት እየሰማችሁኝ ያላችሁ ውድ አድማጮቼ ታላላቆቼ አባቶቼ እናቶቼ እንደዚሁም እኩዮቼ የምትሆኑ ወንድም እህቶቼ በተለያየ የፖዚሽን ውስጥ ያላችሁ እንጠይቅ ለዛሬ ለሰላማችን መደፍረስ ምክንያቱ ዛሬ ላለብን የተለያየ ጭንቀት ምክንያቱ ሰላም አጣንበት ለምን ነው ምክንያቱ ምንድነው የያንዳንዳችን መላሽ የያንዳንዳችንስ ድርሻ ምንድነው የሚለውን ሐሳብ ለራሳችን እንጠይቅ እንዳልኳችሁ በመጀመሪያ ላይ ባነሳዋችሁ ሁለት ተነጻጻሪ ሐሳቦች ሰላም በጸጥታና በደህንነት ኃይል ወይም በፖሊስ ኃይል ወይም ተውት ከመንግስት ወረድ እንበል ቤተሰብ ውስጥ የሚፈራባት የምትፈራ እናት ስትኖር እሷን በማክበራችን በእርግጥ እንወዳታለን ነው መፍራትና መውደድ ይለያያል ምክንያቱም የምንፈራው የሆነ ቅጣት ይደርስብናል የሆነ የኃይል ተጽዕኖ ይደርስብናል ብለን ፍላጎቶቻችንን ሐሳቦቻችንን ነጻነት ውስጥ ልናወራው ልንፈልገው ልንናገረው የሚገባውን እንገድባለን ይህ በመገደቡ ቤት ውስጥ ዝምታ በመስፈኑ ሰላም አለ ወይ ማለት ይቻላል ወይ ነው ምክንያቱም ይህ አንድ ቀን ምን ይሆናል ማለት ነው የታመቀ ነገር ነው የፈነዳ ቀን ከአቅም በላይ የሆነ ቀን የሚፈጥረውን ተጽዕኖ ማየት እንችላለን እንደ ሀገር ተግባብተንና ተነጋግረን ተደማምተን ተቀባብለን መቆም ስንችል ነገር ግን በመጋጨቱና በመበላላት ውስጥ ያንዱን ሐሳብ የሌላኛውን ሐሳብ በመተቸት ከዛ ሐሳብ ውስጥ ምን ማራሉ ገና አንዳንዶች የሚገርመው ሐሳቡን ሙሉ ሳይሰሙ ለመቃወም እጃቸውን የሚያነሱ ለመቃወም የሚጽፉ ሰዎች አሉ ግን እሱ እንደ ሀገር ዛሬ ላለንበት በእውነት እንደዚህ መተቻቸትና መጣላላት መገለባበጥና መነካከስ እዚያ ድርሶናል ወይ እዚያ ድርሶናል ግን ሰላም አምጥቶልናል ወይ እኔ ለሰላም ዘብ ሳልቆም ሌሎችን ግን ጸረ ሰላም የሚል ከሆነ እኔ ለሰላም መስራት ያለብኝን ስራ ሳልሰራ ሰላም የለም ሰላም ይከበር የሚል ከሆነ እሱ ነው ጥያቄው
ስለዚህ ቤተሰብ ውስጥ በኔ ቤተሰብ ውስጥ ልጆቼ ናልባት ማለት በኔ ወስድ ወይም አቶ ከበደ የሚባል ቤተሰብ ውስጥ አቶ ከበደ ለልጆቹ የመናገር ለባለቤቱ ለሚስቱ የመናገር ሐሳቧን የመግለጽ የመወያየት እድልን ሳይሰጥ ግን እኔ ቤቴ በጥሩ ነው የመራሁት የኔ ቤት በጣም ጨዋ ቤተሰብ ነው ቢል እንደምናቀው ልጆች ከቤተሰብ ከተለዩ በኋላ በተለይ ካምፓስ ሲገቡ ከቤተሰብ ሲርቁ የሚይዙት ህይወትን ማየት እንችላለን። አንድ ምሳሌ ተዛለኝ አንድ ጋዜጠኛ በትዳር እድሜያቸው 60 ምናምን አመታት ረጅም ጊዜ አስቆጠሩት ባለ ትዳሮች ጋር ሄደና እንዴት ነው ይሄን አመት በጣም በሰላምና በጸጥታ የኖራችሁት ብሎ ጠየቃቸው ሚስት ነው የጠየቁት ከዛ ሚስት ለመናገር ግራ ፈራታ ባያሉ መጨረሻ ግን ተናገሩት መጀመሪያ ያገባኝ ቀን በበቅሎ ነበር ይዞኝ የመጣው እኔ የለብቻዬ ነበር እሱ በፈረስ ነበር ከዛ እኔ ነበርኩባት በቅሎ በጣም ታስቸግር ተፋንን ነበር ታስቸግር ነበር እዛ ይሄድን በመምጣት ላይ ያለን በቅሏን አንድ ያለ ያስጠነቀቀዋት ነበር የቆጠሩ መጨረሻ ላይ ሶስተኛ ላይ በቅሏን በጥይት መቷትና ከዛ እኔን እሳቸው ያሉበት ፈረስ ላይ አስቀምጠውኝ ይዘውኝ መጡ ልክ ቤት መተን ትዳራችንን የኖርን ይያለ ምን ማለት ጀመሩ እኔ ሐሳብ ሳነሳ አንድ ብሎ ቆጠሩአል ስለዚህ ሌላ አሁን ሶስት ሌላ ሐሳብ ባነሳ ሶስት ነውና በመሳሪያ እንዳልሞት ብዬ ዝም ብያለሁ እስከዛሬ ድረስ አሉ ሚስጥሩ ይሄ ነው እንግዲህ እንደዚህ አይነት ሰላም ሰላም ነው ወይ እንደዚህ አይነት ጸጥታ እውነተኛ ነው ወይ ብለን ካለን አይደለም በኃይል በጫና የሚመጣ ነው ውዳድማጆቼ አውንታዊ ሰላምን ለማምጣት መጀመሪያ እኛ ራሳችንን መቀበል የህሊናዊ ረፍትን ማምጣት መቻል አለብን የህሊና ረፍታችን የውስጣዊ ማንነታችን መታደስ ደግሞ ምንም እንበል ምንም መስመራችንን ልናስተካክለው ይገባል እሱ መንፈሳዊ እሴታችንን ነው ያነሳው ተሳብ አለ አውንታዊ ሐሳብ አውንታዊ ያው አውንታዊ ሐሳብ አለ አውንታዊ የሆነ ሰላማችን መገኛ ምክንያት ነው የሚለውን ሐሳብ ነበር ሳነሳ የነበረው ያም ደግሞ የህሊና የውስጣዊ ሰላም ነው ምክንያቱም ውስጣዊ ሰላም ካልተስተካከለ ውጫው በውጫዊ ነገር ላይ የሚሆን የሚመጣው ሰላም አርቲፊሻል ነው አሉታዊ ነው በመሳሌዎች በብዙ መሳሌዎች እንደነገርኳችሁ ልክ እንደ ወይም እንደ ባለ ተዳሮቹ ሴትዮዋ ሶስተኛ ቁጥር ይቆጠርብኛል ብለው ፈርተው ነው 60 ምናምን አመት ሙሉ በጸጥታና በዝምታ ውስጥ ለባላቸው ሲገዙ የነበረውና ወነት ባላቸውን ወደው ነው ወይስ ፈርተው ነው ብለን ብንል ፈርተው ነው የፈሩትም ደግሞ ሶስተኛዋን ከቆጠሩ የመሰራ ጥይት ላይ ላይ ያርፋል ህይወቴን አጣለው በሚለው ነው በእንደዚህ አይነት መንገድ የሚመሰረት መንግስት በእንደዚህ አይነት መንገድ የሚሰራ ሰላም እውነተኛ ሰላም አይደለም ይሄ አሉታዊ ሰላም ነው የምንለው እሱን ነው አምባገነኖች የሚመሰረቱት በሌሎች ጫና የሚመሰረት አሉታዊ ሰላም ሰላም አይደለም ታዲያ አውንታዊ ሰላም ከማንነት ከራሳችን ማንነት ከውስጣዊ ማንነት ይጀምራል ያም ደግሞ መጀመሪያ የኛን ማንነት መቀበል መቻል አለብን እኔ ስለኔ ያለኝን ማንነት ራሴን መውደድ አለብኝ ራሴን ማክበር መቻል አለብኝ ይሄን ስል በዛኛው አንጻር ያለውን አይደለም በጣም ሰልፊሽ መሆን ስለር እሱ በጣም ሰልፊሽ መሆን በጣም እኔነቱ ኢጎ ውስጥ መግባት በሽታ ነው እሱ ራሱ ሚዛኑን ያልጠበቀ ስለኔ መውደድ እሱ በሽታ ነው ምክንያቱም ያልሆንኩትን ራሱ ነኝ ብዬ እንዳስብ የሚያደርግ ነው ማለት ነው ነን ብለን እንድናስብ የሚያደርግ ነው እሱ መታከም ያለበት ነው ግን ራስን መውደድ ራስን ማክበር የፈጣሪም ትእዛዝ ያን ነው የሚለው ስለዚህ ትልቁ አውንታዊ ሰላም እንዲመጣ መጀመሪያ መንፈሳዊ እሴት ይስተካከል ይገባል ነው መንፈሳዊ እሴታችን ደግሞ ከፈጣሪ ጋራ ያለን መስተጋብር ከፈጣሪ ጋራ ያለን ግንኙነታችን ህብረታችን ትልቁ ፈጣሪ ሰላም ነውና ማለት ነው
ስለዚህ ከፈጣሪ የሰጠን ህግጋቶች ፈጣሪ የሰጠን በቅዱስ ቁርአን በሐዲስ በመጽሐፍ ቅዱስ በሌሎችም የሃይማኖት መጽሐፍት የተጻፉት ከፈጣሪ ጋራ ህብረት መናደርግባቸው ወይዎች እነርሱን መከተልና ለነርሱ መገዛትን ጀምር ከእንደገና ደግሞ ለፈጣሪ ያለን የኛ አመለካከት በልባችን ውስጥ የሰጠነው ስፍራ እሱ ነው ምክንያቱም ከፈጣሪ ጋር ያለን መንፈሳዊ ነገራችን የተበላሸ ጊዜ ነው ሰላም የሚደፈርሰው ብዙ ሰዎች እንላለን ፖለቲካና ሃይማኖት አንድ ላይ አይሄድም ፖለቲካና ሃይማኖት ማለት በሁለት ቢላዋ መብላት ነው ይላሉ ሰዎች ነው ወይ ነው ፖለቲካ የኃይል ውውጥ ማለት ነው ባጭር ቃል ብናል ፓወር ኦፍ ሪሌሽን ፖለቲካ አስተዳደር ነው ፖለቲካ የሰዎችን ፍላጎት የሰዎችን ጸጥታ መብት ማስከበሪያ ቱልስ ነው ሃይማኖት ወይም ደግሞ እምነት ደግሞ የሰውነታችን አንዱ ፓርት ነው መንፈሳዊነታችን ከመንፈሳዊነት ልንወጣ አንችልም ለንከደው እንችላለን ላንታዝ ያን ነገር ላንቀበለው እንችላለን እሱን سنተው ግን አውሬ ነው ምን ሆኖ የሰውነታችን የሰባዊነታችን ቁልፉ ያለው መንፈሳዊ ሴቱ የተስተካከለ ሰው ፈጣሪውን አላህንም ይፈራ እግዚአብሔሩንም ይፈራ ዋቃንም ይፈራ እርሱ ምክንያቱም የበላይ እንዳለው ሁሌ ቤትኛው ቦታ አይደለም ልቡን ሰው የማያየውን የልቡን ሐሳብ የሚያይ አላህ አለ ወይ ብሎ ወይም እግዚአብሔር አለ ብሎ ስለሚፈራም አይደለም ህብረቱን በፍርሃት እንደ ሴትዮ አይነት ፍርሃት ሳይሆን የመውደድ ፍርሃት የመገዛት ፍርሃት ስለሆነ ያ ሰው ባለበት ታላላቅ ነቢያቶቻችን እኮ የሰላም ሰዎች ናቸው እነሱ ፊት ቅዱሳት መጻሕፍቶች እንደሚነግሩን እነሱ ፊት ሰላም አለ እነሱ ባሉበት ሰላም የሰላሙ ድባብ ራሱ ይጫናል እነሱ በሄዱበት ሁሉ ሰላም ሰላም ነው የሚሸተው ለምን ብንል ለፈጣሪያቸው የፈጣሪያቸው ጋራ ያላቸው መስመር የተስተካከለ ስለሆነ ነው ታዲያ አሁን ይሄንን የምታነሳው ምን ያያይዘዋል ትሉኝ ትችላላችሁ ወንድሜ እህቴ መንፈሳዊ ሴቱ የጠፋበት ሰው ካውሬም የከፋ ነው የሚሆነው ምክንያቱም ከርጉስ ሴት ውስጥ ጽንስን አውጥቶ ያርዳል መንፈሳዊ ሴቱ የተበላሸበት ሰው መንፈሳዊ ሴቱ የተበላሸበት ሰው ሲታረድ ቪዲዮ አንስቶ ሼር ያደርጋል ፖስት ያደርጋል እህቴ መንፈሳዊ ሴቱ የተበላሸበት ሰው እናቱ ወላጆቹ እንኳን ወላጆቿ እናቷ እንኳን ሊያዩት የማይገባውን የሰውነት ክፍሏን በቪዲዮ ላይ መንፈሳዊ ሴት የተበላሸባት ሴት ርቃኗን ምስሏን አደባባይ ላይ ታሰጣለች ታዲያ እንዲህ ባለበት በተበላሸ ነገር ባለበቱ ሰላምን እንጠብቅ ለሰላም እንደራደር የምንለው መጀመሪያ እኛ ውስጥ የኛን አይምሮአዊ ሰላም ይሄ ማህበራዊ ወይም ኖርም የሚባል ሶሻል ኦፍ ኖርም የሚባለው ያልተጻፉ ግን የባህል አስተሳሰቦቻችን ባህላዊ የሆኑ ማህበረሰባዊ የሆኑ ህጎች አሉ እነሱን ህጎች ስናከብር ነው ያ ደግሞ ምናከብረው ማህበረሰብ ለማህበረሰብ ቤተሰብ ለቤተሰብ ሰው ለሰው አስተሳስሮት የሚያስኬድ ፈጣሪ የሰጠን ህሊና ውስጥ የተቀመጠ ህግ አለ ለዛ ህግ ምንገዛው ግን መንፈሳዊ ስቴታችን የተስተካከለ ጊዜ ነው ታዲያ ቀደም እንዳልኳችሁ ፖለቲካና ሃይማኖት ምን አርገ ሲል መንፈሳዊ አይምሮ የተስተካከለ ጤናማ የሆነ ሰው ለሱ የፖለቲካ ፍጆታ ሲል ንጹሃንን ምንም በፖለቲካ ውስጥ ድርሻ የሌላቸውን አይጨፈጭፍም እኔ የኔ ሐሳብ መምራት ካልቻለ የከኔ የተሻለው ሰው መምራት ይችላል
እኔ ደግሞ ነገ ራሴን አዘጋጅቼ በትምርትም ባሰሳሰብም ደርጅቼ መጥቼ ደግሞ ነገ ራሴን ሸጣለሁ ሶሻል ኮንትራክት የሚባል ነገር አለ ፖለቲካ ውስጥ እሱ ነገ ለኔት በዲሞክራሲ ወምርጫም በየትኛው መንገድ እሱ ነው ሰጄ የተሻለውን ሐሳብ ህዝብን እመራለሁ ብሎ ያስባል መንፈሳዊ ሴቱ የተስተካከለ ፖለቲከኛ መሪ እና ማስ ፖለቲካና ሃይማኖት ተያይዞ አይሄዱም ሲል ለምን እንደሆነ ልንገራችሁ ለሚሰራው ለእያንዳንዷ ሸፍጥና ተንኮል ሃይማኖት መንፈሳዊነት ስለሚወቅሰው ነው ስለሚከለክለው ነው ልትሉኝ ትችላላችሁ አንተ የቀለድክ ነው ይሄና የርሳ ዝም ብለህ ስላገኘህ ልትሉኝ ትችላላችሁ አይደለም ይሄ ዓለም ወደንም ጠላንም በፈጣሪ እጅ ውስጥ ነው ያለው ነው ሁላችንም የመጨረሻ ሰዓት ላይ ፈጣሪ ማለታችን አይቀርም ሁላችንም ደግሞ ተፈጥረን ያለ ነው እየተንቀሳቀስን ያለ ነው በፈጣሪ ኃይል ነው ከደቂቃዎች በኋላ ምን እንደምንሆን አናቅም እናም መንፈሳዊ ሴት እናስተካክል ዝንል የግድ የአንድ ሃይማኖት አባል የአንድ ሃይማኖት ተከታይ የአንድ ሃይማኖት እንትን እንሁን አይደለም ሰው እንሁን ነው የሰላም ምንጩ መነሻው ሰው መሆን ሲጀምር ነው ሰው ሲሆን መንፈሳዊ ሴቱ ይስተካከላል በጎ ምክንያቱም በጎነት ቸርነት መልካምነት ደግነት ከውስጡ ያሉ ፈጣሪ በውስጡ አላህ በውስጡ ያስቀመጣቸው ማዕድናቶቹ ናቸው ከውጭ አይደለም የሚያመጣቸው እግዚአብሔሩ በሱ ውስጥ ወደዚህ ምድር ሲፈጥረን ያስቀመጠን ነው መንፈሳዊ ሴት መስተካከል ማለት ያኔ ፈጣሪን ስናቅ ያ ነው የሚስተካከለው ማለት ነው ይሄ አድጎ በሲስተም ሲመጣ መዋቅራዊ ሲሆን ወይ ገቨርንመንታል ሌቨል ደረጃ ሲመጣ ምን ይመጣል ማለት ነው ግጭቶች እንዳልኳችሁ ነው በሐሳብ ሰው ውስጥ ሐሳብ የሐሳብ ግጭት አለ በኔ ውስጥ የተለያየ ሐሳብ ግጭቶች አሉ ግን ያንን ሐሳቤን ግጭቶችን እንዴት ነው ማኔጅ ማድረግ የምችለው በየስል እኔ ራስን ኢሞሽናል ኢንተለጀንት ላይ ምን ይላል ራስን መግዛት ራስን እንዴት ነው መገዛው ስሜቴን እንዴት ነው መገዛው ምክንያቱም የኔ ስሜት መገንፈል ነው የሌሎችን ሰላም የሚነሳው የኔ ፍላጎት የኔ አውሬነት የኔ የስልጣን ፍላጎት የኔ የሀብት ፍላጎት የሌሎችን ሰዎች የሌሎችን ማህበረሰብን ፍላጎት ምንድነው በሰላም ወጥቶ የመግባት ነፃነትን ያውካል የነሱን የመኖር መብትን ይከለክላል ምክንያቱም እማስበው እኔና እኔ ብቻ ነው የምለው የማየው ሁሉ እይታዬ ሁሉ የሚሆነው ከኔና ከኔ ውጭ አይሆንም እይታዬ ምን ይሆናል የጨለመ ነው የሚሆነው ስለዚህ ወደ የዛሬው ዋንኛ ኮር ሐሳባችን ሰላማችንን እንዴት እንጠብቅ አሁን መሬት ላይ ባለው ሁኔታ በሀገራችን የተለያዩ ግጭቶች የተለያዩ ጥያቄዎች የተለያዩ ፍላጎቶች የተለያዩ አስተሳሰቦች አሉ ለግጭቶች ትልልቅ መነሻ ምክንያቶች የሚሆኑ አንዳንዶቹም ደግሞ የሚገርም በቀላሉ ሊመለሱ የሚችሉ ግን ጠመንጃ አስይዘው ጫካ ያስገቡ የንጹሃንን ደም የንጹሃንን ነፍስ የሚየቀጠፉ ያሉ ምንም ፖለቲካዊ ድርሻ የሌላቸውን ሰዎች ራሳቸውን መከላከል የማይችሉትን ግን ለአንድ ነጻነት ነው የቆምነው ብለው የሚሉ የቆምንለት ላሉትም አካል እንኳን ምንም ፋይዳ የሌለው እርባናቢስ የሆነ ያንን ማህበረሰብ እንኳን ምንም ፈቀቅ የማያደርግ ሁኔታ ውስጥ ነው ያለ ነው ታዲያ ምክንያቶቹ ነው ማለት መሬት ላይ ያሉት ሁኔታ ገጽታዎቻችንን ነው የምናገረው የሌሉትን አይደለም በኢኮኖሚያችን በንግድ ሲት በእለት እለት
ያለውንም ከተማችን ውስጥ ያለውንም ያንናንዱ የእለትለት የርስበርስ ግንኙነታችን ማየት እንችላለን። ታክሲው ስትገቡ በጣም የሚቆጡ ሰዎች የሚናደዱ ሰዎች ለምሳሌ ዛሬ ጧት ስመጣ ታክሲ ውስጥ ጋቢና ነበርኩኝ ከጎኔ አንድ ሴት ገባች ሰጠችው ሁለት ብር አለ ያው ታክሲዎች 7 ብር መንገድ 2 ብር ካለ 5 ብር ይመልሳሉ 2 ብር አለ ይለኝም ብላ ተቆጣችው ከዛ ተወሰነ እንደይደዋል መልስ ፈልጋለሁ ብላለች ቆይ አልሞላልኝም ማለት እና ይያሉ ይያሉ ወደ ግጭት ነው ረዳቱ በትህትና ነበር እንደውም ትንሽ ይልጅ ነው ግን በጣም ነበር እህታችን ስትቆጣ የነበረው እና ይሄን ያነሳውላችሁ በየትራንስፖርቱ በየንግድ የሚቆጡ ሰዎች የሚበሳጩ ሰዎች አንፈርድም የኑሮ ሁኔታ ያለው ከባድ የሆነ ነገር አለ ግን ራሳችንን ሰልፍ ማኔጅመንት ማኔጅ ምናደርገው ራሳችንን ኮንትሮል የምናደርግበት መንገድ ስለተቆጣን ልጆች ላይ ስለጮህን ሳይሆን ይሄ አሁን ምንድነው የሚሆነው ጎረምሳ ቢሆን ልጁ ጻን ልጅ ረዳቱ ትንሽ ልጅ ስለሆነ ነው ዝም ያላት ጎረምሳ ቢሆን ይመላለሳሉ ከዛም ይፈጠረው ጠብ ነው የሚሆነው ከዛ ወይ ፖሊስ ጣቢያ ከዛ ደበደበኝ እንዲና እንዲ እነዚህና እነዚህን የመሳሰሉት ነገሮች ናቸው ሄደው አድገው ምን የሚያርጉት አንዳንዴ ደግሞ እኔ ብቻ ያልመረዋት ሀገር እኔ ብቻ የኔ ሐሳብ ካልተገበረ ብለን የምንልበት ፖለቲካው ላይ ስንመጣ ማለት ነው ስለዚህ ሰላማችን ዘለቄታዊ ሰላም እንዲመጣ ከተፈለገ ለዘለቄታዊ ሰላም የመጀመሪያው መወያየት ነው መነጋገር ነው መነጋገር ስንል እኔ አብርሽን በሐሳቡ ይያጥላልው ያንተ ሐሳብ የወረደ ነው ይያልኩት ሳይሆን እስቲ አብርሽ ያንተ ሐሳብን ልስማው ልስማስል እስከ መጨረሻው ነው በመነጋገር ውስጥ ነው እናመጣው ግን ትልቁ ቁልፍ እንዳልኳችሁ መጀመሪያ ራስ ላይ መስራት ነው መንፈሳዊ ሴትን ማስጠበቅ ነው ከዛ ደግሞ እንደ ሀገር በሆነው ደግሞ በመነጋገር ውስጥ የህግ የበላይነት የሚመጣበትን መንገዶችን መጥረግ ነው ሁላችንም ከህግ በታች የምንሆንበት ህግ ከኛ በላይ የሚሆንበት ሲስተም መምጣት አለበት እንደምታውቁት ውድ አድማጮቼ ህግ ከሁለት ነገሮች ነው የሚቀዳው ኔቸር ኦፍ ሎው እና ሂማን ኦፍ ኔቸር ማለት የተፈጠረው ህግ አለ ሰው ሆነን የተፈጠርንበት ተፈጥሮ የሰጠችን ሰዋዊነት የኛ ደግሞ ሂማን ኦፍ ባህሪያችን አለ የተፈጠረው ህግ የኔ መብት ነው መኖር መንቀሳቀስ መነገድ በህይወት መኖር ይሄ ዩኒቨርሳል ህግ ነው ሰዎች አይደለም የሰጡኝ ፈጣሪ የሰጠኝ ነው ሰው ነኝ ሌላ ግን ሂማን ኦፍ ኔቸር ከሚ ደሞ የሚቀዳው ደግሞ እኔ የሌሎችን መብት ማክበር ግዴታዬ ነው ማህበረሰብን የሚጎዳ ሌላውን ለኔ ቢጠቅም እንኳን ሌሎችን የሚጎዳ ነገር ከሆነ ለሌሎች ውከት የሚሆን ነገር ከሆነ በህግ ሊቀጣ ከነዚህ ሁለት ፒላሮች ነው የሚነሳው ህግ ኮንስቲቱሽንም የሚነሳው የሚቀዳው ከነዚህ ሐሳቦች ነው የህግ የበላይነት ፍትሃዊነት የሚሰፍነው መጀመሪያ ቅድም እንዳልኳችሁ እኔ መኖር እንደምፈልግ ለሌሎች መኖር ምክንያት መሆን ሌሎች እንዲኖሩ ምክንያት መሆን ዛሬ መጀመር መቻል አለብኝ ሌሎች እየተጨፈለቁ የኔ ፍላጎት የኔ ፖለቲካዊ ፍላጎት እንዲሳካ ሌሎችን ጨፍልቄ ከሆነ እሱ ጤነኝነት አይደለም ስለዚህ ይሄንን ሊያስተዳድር የሚችል ልዩነቶች ይኖራሉ አለመግባባቶች ይኖራሉ አይደለም ከአንድ ማዕፀን ውስጥ የሚወጡ ከአንድና አባት የተወለዱ ቤተሰብ መካከል እንኳን የፍላጎት ልዩነት የትየሌለን ማለት እጅግ የሰፋ ነው ያንን
جبرن يميادرك سيستم ممتعت على البت يا دقمو سو ايمرولاي يمسرعون السم دقمو عواش زدنا نتب سباتي فيم جيزي ستو لولا ساعت بسامن توست لولا ساعت هاتوست كسينيو اسكا اهود درس عواش زدنا نتب سباتي ميسرعون لزينو لو هلو نجر يدانا ايمرو يتفوس ايمرو من فساوي سيتو يستكاكل السو يتوبيا يسفلقات البلو ميدياتشين أخوش زتنا نتب سابات كلبو بتقاتي يسرعي اللو سو نو يسيون نو من نقاقر انشلال لنقاج انشلال لنتقال انشلال جن قيشتو تشاكين سنفتا عباتو تشاكين انديت قيشتو تشنفتو قدمتو تشاكين يما برسب تالالكو تشاكين يما برسب مريو تشاكين أنت بالله فوس هم أنتن دالونو. أنت نو تجاوبتو تكابرو. يا راسات شون ما ننت لمسالة بالله فو. يا تانون مكسي تلاكو نمساوي علي بيران. سلسو سنانسا. أنت نو زيد يدرسو يميلون. أيتنال. علي يا راسو ما نسايلك ليلو تش انو بتن تسنو سايك ابل جين ك ليلو استچنو بنيال اندا درغو بي لا درغ باچو سايل جين نورو علفه علون اهونم بهيوت يالو ودفيت يالا متاناچو كاينوچاچين زور يادرغناچو ليمرون يميچلو void بلن لك قا void تبلو ود ستور اندميدو void بلن كهيوتاچن ياسوت اناچو بمنفساوي رگد بار بدمصاوي بيتنياو يمو يا زرفوست برتو انيانم ود برهان ليامطا يميچل اقم يالاچو انقو علون انسون لنايم يگبال اندو لاساسب بزيو لاساسب بييرو سلازي منفساوي سيتو يتستكاكل مهابرسب سو نت لا ياتكورال اندو زم بلن يا حيمانوت هاغرنات اندو سي چنقن استي صليولن ينيا لك بليلوش سيدرغ يايينو لك ينيا بر لاي سيدرس افاموزو انيا غا سيون طييت اندي كلاكلو يالاچو سوي سيالقو طييتو مچرشا انيا لا اندمي عرف سناق وده فتاري ما جوه سايون يهي ساي متا مجمرا انيا ليلوچ منور نون مكنياتم ليلوچ منور سنور ينيا هيوت يقتلال انيا ليلوچ سنور ليلوچ يا نورونال معناتن سلا سلام نو ياورن يالني يالو አሁን የተከላከላችሁና አድማጮች ካላችሁ የሰማችሁት ያላችሁት ከአዋሽ 90.7 FM ዘወትር አርብ ከ4 ሰዓት እስከ 6 ሰዓት የሚቀርበው አዋሽ ወቅታዊ ነው። አዋሽ ወቅታዊ በሆነ ጉዳይ ሰላማችንን እንጠብቅ። የሰላማችንን እንድንጠብቅ የኛ ኃላፊነት ምንድነው? ለሰላማችን መሰረቱስ ምንድነው? የሚለውን ሐሳብ እያነሳን ከናንተ ውድ አድማጮቻችን ጋር አሁን ደግሞ በስልክ መስመራችን በ0115543316 እንዲሁም በ0115543319 ላይ በመደወል አጥር መጠን ባለ መንገድ ሐሳባችሁን ማውራት ትችላላችሁ። ነገር ግን የሰው ስም የብሔር ስም የሃይማኖት ስም ማንሳት እናቋርጣቸዋለን አስቀድመልን እንነግራችሁ ሐሳብ አንከለክልም። ነገር ግን አሉታው የሆነ ሐሳብ ለሰላም የማይጠቅም የሰዎች ስም የግለሰብ ስም ማለት የሰዎች የግለሰቦች ስም የፓርቲ ስም የብሔሮች ስም የሃይማኖት ተቋማት ስም ምንም በረጃ በሌለበት ውስጥ ማንሳት ስለማንፈቅድ ካሁን አስባችሁ እንድትደውሉ እንላለን። ከዛ ግን አሳባችሁን በነጻነት ያለመከልከል እንድትገልጹ እንፈቅዳለን። ውድ አድማጮች ወደ አነሳውት ሐሳብ ስመለስ ታዲያ ሰላማችን እንዴት እናመጣለን ካልን ብለን ነበር በመዋቅራዊ መንገድ የተዘረጋ
سيستم كهلا إنا ما يهونا سيستم كهلا سويتش من الرجال يعني سيستم دمو من دنو يهجب على النت يمن اللون يهجب على النت كل أشينهم يمي جزا بقول أشينهم لك يهونا يقول أشينهم ما النت بحري أساسا سبن يتن تراسة قان قاتين يتن تراسة أتاك على إنيان يمشت كإنيا يوتا سيهون يعني يهجي بلاي النسي سافن من يهون المالتن فتاوي النت ميمت المالتن فتاوي النت ببوليتيكا بيتشاد اللهم لمسالي إيكونوميو لاي ينك دوال لهم لاي مجزات بلي اللبين واقع ويم عند ما برسب مجزات بلي اللبت واقع اتشيك ألت والألت يتقول للبت سيمتا يا فتاوي النت هذا اللهم منجت عند مبتنو اتف ما اترفنا ليلوش لاي جنج انا مفتر دقمو سو فتاوينتن يقواد دلال سلزي فتاوينت سيقواد دلالمو سلام ميلون نگر يدفر رسال مالتنو شمس مرو لاي ادماج اللن هلو ادماج اچن هلو تنس لنج اندبنا رفر اچتامي سلام نوت ممرن دالك كسامين گوندر أولاد نوعي برنامج بيتنيا من ميرندال جيتنيس كسامين غوندر أدار كاي هو ليم سلام التابر كتوم هاور إيجل قالوت نتابع ولا برنامج ملانت ملاد ما تشوش ماك بروتي لايك على نم أما سجنا إبري سامي يسلام واقع بكانا تي من دكر واقع ميت ملاي دلهم بزي ساعات كنيا ودا يسلام الناس في الله جنت لي رد أي ميتلا كانت كيسي متى يتلال تادا سناتو بيتشا سيون يستتنم لناوكبت يغبال باينين سلام قال بطورنت يميتفاون سباوي هافت كموت متادق قوساي هافت من دايبكل مادرج يشالال يسو لي سباوي نا ديموكراسي مبت تطبقو يافراو نبرد دننتو تكبرولت يالا سغات باغرو لاي سرتو اوتو غبتو منور يشالال ابرونت نا اندنتاچنم የበለጠ ተጋምደን እና ተዋደን እና ተከባብረን ከኖር ልማት እና እድገቱ ይዘገያል እንጂ መምጣቱ አይቀርም። ታዲያ ከሰሞኑ በአፍሪካ ህብረት አሸባጋይነት በትግራይ ህዋትና በመንግስታት መካከለ የተደረሰው የሰላም ስምምነት ለሁለት ድፍን አመታት የዘለቀውን ደም አፋሳሽ ግጭት ያስቆማል የሚል ተስፋ ተጥሎበታል። የሰላም ስምምነቱ መደረሱ በተለይ ለኛ ኢትዮጵያውያኖች አልፎ አልፎ ሀገራትና ለማቀፍ ተቋማት በደስታ ሲቀበሉት ለተግባራዊነታቸው ደግሞ ተስፋ ሲገልጡ ተስተውሏል። ይህ በእንዲህ እንዳለ ግን ለስምምነቱ ተግባራዊነትና ላፈጻጸሙ ያስቸግር ይሆን በማለት ስጋታቸውን የገለጹ ማልጠፉም በስምምነቱ ዙሪያ በግልጽ መካተት ነበረባቸው የተባሉ ጉዳዮችም እንዳሉ በግልጽ ይነገራል። ያም ሆነ ይህ ግን እኛ ያገኘነውን አጋጣሚ ከመጠቀም ወደ ኋላ ልንላ ይገባም ብዬ አስባለሁ። ምክንያቱም የመጣንባቸው መንገዶች ከተፋት ይልቅ ልማቱ ላይ ስናገኛ አንስተዋልምና በተለይ አሁን የትግራይሎች ትጥቅ የሚፈቱበት ሁኔታና የፌደራል መንግስት ክልሉን የሚቆጣጠርበት ሁኔታ እና ሌሎችን በዚህ በመረ ላይ ተከተለ ስምምነት ተግባራዊ ከሆነ በግሌ ዘላቂ ሰላም ቢሰፍን ያደርጋል ተብሎ እንደሚተበቅ አምናለሁ። ለዛም ደግሞ ግን አሁንም የውላችንን ድርሻ የጎላ መሆን አለበት። እንደምታውቀው በርግጥ በትግራይ ባፋርና በአማራ ክልል በአጠቃላይ በኢትዮጵያ ጥሎት ያለፈው ጥቁር ተባሳ በከላሉ የሚሽር ባይሆንም ከዚህ የከፋ ቀውስ እንዳያስከትል ባለበት መገጣቱ ለኛ ኢትዮጵያውያኖች የማይተካ አማራጭ ነውና አሁንም ቢሆን ይሄን በእጃችን ያዝነው ወር ከመዳብ እንዳይቀልብነ ጥንቃቄ ትኩረት ሰጥተን ልንሰራ ይገባል። ከዛውጭ መብሰሉ ላይ ቀርማገዶ ፈጅ የሚሉ አካላቶችና ሁሌም ጦርነት እየታመስን እንድንኖር ከዚህ የባሳስፈት ከፊ ነገር እንደ ሀገር እንዳንደ ማህበረሰብ እንዲገጥመን የሚፈልጉ አካላቶች ለነሱ የሰሞኑ የሰላም ይዘን አንሶባቸው ያስተዋልኩ ነው። ትልቅ ዋጋ ተከፍሎ የተገኘው አጋጣሚ አሳንሰ እንዳናይና በዚህ አጋጣሚ ደግሞ በጃቸውን የገባነውን እድል አሳልፈን እንዳሰጥ ሁላችንም ትኩረት ሰጥተን ለተግባራዊነቱ ከመንግስታችን ጎን ልንቆም ይገባል። ከሰላሙ ማስፈን ጎን ለጎን የተጎዱ ወገኖቻችን መልሶ ማቋቋም መሰረተ ልማቶች መገንባት እንዲሁም እንደ አይነት ቀጣ ያዙሩት ውስጥ እንዳንገባ በጋራ መስራት የበኩላችንን ኃላፊነት መወጣት አለብን። ያም ይሆነው ግን ወዳጄ በተሰማራንበት ሙያ ውስጥ በታማኝነትና በቅንነት ማህበረሰባችንን ማገልገል ስንችል ነው። እኔ ልማትና ሰላም የአንድ ሳንቲም ሁለት ገጽታዎች ናቸው።
ايه ادرا يطالبنا المحبرسب قال يغبال لتن مويا لهلينا تشن سنل تاملن يمنشلو النجر طرات لاي كادرغن برغطنيت دغمو تنانت لاي يمبرون تلقون عيناتن حبرونتنا عندنتاتن ودنيا كامتا بزر ببهير بغوسا يميكفافلون اكلاتوچ هاي كالناچو برغطنيت فطار ميردانال يمكزي يكفو غزي مالفو نغ ملكامي يهونال بياسبالو ክብረት ስለታሜ እስከ መጨረሻው ካንተ ጋር ነኝ ከልብ አመሰግናለሁ መምህር እንዳልክ መልካም ቀን ይሁንልዎት አሜን ለሁላችሁ በመከታተል ላይ ያላችሁት ውድ አድማጮቻችን አዋሽ ወክታዊ ከአዋሽ ኤፍኤም 97 ዘወትር አርብ ከ4 እስከ 6 ሰዓት የሚቀርብላችሁ ፕሮግራም ነው ሰላማችን እንዴት እንጠብቅ ነው እንግዲህ ሰላማችንን سنጠብቅ መጀመሪያ ግን እኛ ለሰስ የሰላም ትርጉሙና ፋይዳው በደንብ ሊገባን ይገባል አዎ አንዳንዴ ባራኮማ አንድ መድረክ ላይ እንዳሉት አንዳንዴ ሰላም በሰላም በመደራደር ብቻ ሳይሆን በኃይልም ይመጣል ብሏል አንድ ጊዜ ሽልማታቸው ላይ ተመልሼ እየመጣበታለሁ መስመር ላይ አድማጭ አለኝ ሄሎ አድማጫችን ሄሎ አቤት ሰላም ነው ማርቲ እንዴት ነሽ እግዚአብሔር ይመስገን ሰላም አደረጃችሁ አለን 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 ሰላም ነን ዛሬ ብቻ ሀነ ሳሜ ሜለም አው በሰለ ለሌላ ስራ ጉዳይ ወጥቶ ነው አው እንግዲህ ያ ሳሃው አረስ ወቅታዊና አንገብጋቢም ጉዳይ ነው እንግዲህ ሰላም አስፈላጊነት አለ የማይባል ጉዳይ ነው ምክንያቱም ሰላም ሲሆን ሁሉ ነገር አለ የሰላም የሁሉ ነገር የመልካም ነገር ሁሉ ምንጭ ሰላም ስለሆነ ማለት ነው እና የጦርነት ደግሞ መልካም የለውምና ሁለቱም አካላት እንግዲህ በሚያስማማቸው ነገሮች ላይ ተስማምተው እንግዲህ ጦርነት አትራፊ እንዳልሆነ ተረድተው የሚያዋጣንና የሚያዛልቀን ለሀገራችን ለኢኮኖሚውም ለሰላም አንድነቱም ለህብረተሰቡም አንዋኗል መቻል ያሉትን ጋራ ስምምነት መጥተዋል ይሄም ሰየው የሚባል ነው አሁን ግን አፈጻጸሙ እንዴት ይሁን የሚል ነው እንግዲህ ትላንትና ያልቃል ተብሎ ሲጠበቅ ለዛሬ እንግዲህ አርብ ያልቃል ተብሏል እንግዲህ ሚዲያም እንደምንሰማው ማለት ነው ይሄንን ሰላማችን እንዴት ላይው መሬት ላይ ወርዶ ተግባራዊ የሚሆነው የተጎዱ ማህበረሰቦች የሚካሱበት የእናቶች የወጣቶች አረጋውያን ስለነቦላ የሚታከምበት እንዴት ነው በሚለው ጉዳይ ላይ በቃ ያንዳንዳችን ተክተን መስራት አለብን ለሰላም የሚተጉ እንዳሉ ሁሉ ታሜ ጦርነት ገንዘባቸውና ደሞዛቸው የሆነ ደግሞ ሲያጫጩ እየሰማን ነው እነሱን ደግሞ ኃይል እንላቸው ይገባል በሚዲያ ላይ የማይሆን ኔጌቲቭ ሆነ እንትን ያደረጉ የህብረተሰቡን አእምሮ ለማሳት የሚያደርጉት ድርጊታቸው ሊቆጠቡ ይገባል ይሄም ደግሞ ተጠያቂነት አለው ይላል እኮ በጋራ ሰነዳቸው ላይ እነንም ደግሞ መስራት ያለበት አካልና ደግሞ ሊያደምጥ የማይገባው ኢትዮጵያዊ ጆሮውን መዝጋት አለበት ምክንያቱም ከጦርነት ምንም እነሱ በሰዓት ማገዶ ውስጥ ተፈተኑ እንጂ ያንዳንዳችን እስከየጓዳችን ተፈተነናል አይደለ የተሻለ ይኖራል በሚል ኮንሰፕት ነው ሁላችንም የጦርነቱ ተጠቂዎች ነን ስለዚህ ሰላሙ የጋራ ማንነታችንን ማህበራዊ ሴታችንን ይገነባል ስለዚህ እያንዳንዱ ኢትዮጵያዊ ከሰላሙ አትራፊ ስለሆነ ለተግባራዊነቱ ተግቶ መስራት አለበት ከመጥፎ አንተን የሚያሰራጩትን ደግሞ ዩቲዩበሮችን ደግሞ መዋጋት መቻል አለበት እና ተጠያቂነት ደግሞ እንግዲህ የማርቲ ስልክ ተቋረጠ ጥሩ ሐሳብ ያነሳች ነበር መልሳ ከደወለች እናስተናግዳታለን አው ለሰላማችን ዘብንቁም እንላለን ቀደም እንዳልኩት ያቋረጥኩትን የቀድሞው የአሜሪካ ፕሬዝዳንት ባራክ ኦባማ በአንድ ሽልማት መድረክ ላይ ያወሩት ምን ነበር ሂትለርን በሰላም ድርድር ማሸነፍ አይቻለም ሂትለርን በኃይል አንዳንዴ ኃይል የምንጠቀምበት ሁኔታዎች ያስፈልጋሉ ምን ሲል ለሰላም በር እንቢ የሚል አሁንም የመጣው ስምምነት እንዲሁ የመጣ አይደለም ምክንያቱም በብዙ ኢትዮጵያውያን ውድ ኢትዮጵያውያን መስዋዕትነት በመከላከያ ሰራዊት በጥምር ጦሩ ኃይል የበላይነት የመጣ ውጤት ነው እንዲሁ እንዳይመስላችሁ ግን ይሄኛውም በዚህኛው መንገድ መንግስትም ሁለቱንም አማራጮች ተጠቅሞ ነው ህዝብም ሁለቱንም አማራጮች ተጠቅሞ ነው የሰላም በሩም ክፍት ነበር ያህል አማራጭም ደግሞ ያው እንደምናቀው ያን ሆናል መስመር ላይ አድማጭ አለኝ ሄሎ አድማጫችን
አለን አለን አስራ ለጋብነት ወጥቆ ኢትዮጵያን አጥንቁሷን ከነካች ይመጣልልኩ ለናል ማርቲ በተቋረጠበት አቫንስ ሰጥቼ ገብቻለሁ አጣው ልቀጥል እኛም ግቡ ብለናል ከመቀበጫችን ተነስተን ኖራ ብለናል ሀሪቡ ጁማው ቀዝቀዝ ይላል አየሩ ደስ ይላል አገራችን በረካ አድርጎ ሰላሙን አለብልሞ ያመጣው ምረስ በሰላም ዙሪያ ላይ እንግዲህ ሁላችንም ማስዋጾ ስላለን እንደወታደር የጦርነት አሸናፊ የለም ኢትዮጵያና ሰላም አሸንፈዋል ብለዋል ግሩ ሬዲዮአንም ይሄ ነው ማሰብ ያለብን እንግዲህ ትልቁ ነገር ሐላፊነት አለ ነጻ ፍሪ ጊፍት የለም ይሉታል ፈረንጆቹ መሰለኝና እያንዳንዱ አገልግሎት በዋጋ ነው የሚገዛው ሰላምም በዋጋ ነው የሚገዛውና እንግዲህ አሁን ዩክሬንና ራሽያንና አሜሪካን ዓለም በምን አይነት ሁኔታ ውስጥ እንዳለች እያየን ያለነውና ኦርነት ለማንም የለም ወድመ ዩክሬንም ወደመች ራሽያም ወደመች አሜሪካን ገባች ሁላችንም ታይዘን ነው ምንጠፋውና አደጉ የሚባሉ በለጸጉ ሀገሩ የሚባሉትም ሀገር ያደጉትም በማደግ ላይ ያሉትም በጡንቻ መፈታተል ላይ ነው እኛ ኢትዮጵያዎች ደግሞ እንዳልከ ሁለቱም አመት ይሁን የባለፈው አመትም የገደለው ባልሽ የሞተልሽ የገደለሽ ባልሽ የሞተ ወንድምሽ አዘንሽ ከጣጣ ምናምን የሚል ነገር አባባል አለ ይሄ አባባል ቀላል አይደለም ሁለታችንም አንድ ወገን ነን በዚህ አጋጣሚ ደግሞ በዚህ ሳምንት ባለፈው ክብር ዶክተር አሊ ቢራን ተዘከረ ነበር አይደለም ሲቀጥል ደግሞ ትናንት ከትናንት ወዲያ የሚገርም ያንድ ታሪክ ሁለት ገጽታ ኦሮማ የሚለውን ሲያሜን ታግላይን ጽፎ ለ39 አመት ይኑር አይኑር የሚባል ጀግናችን ጣፊ ለኢትዮጵያ አገልጋይ በወጣትነቱ ያጣ ነው ጥሩ በመናገሩ አቅ በመናገሩ ሰለባ የሆነው ፖለቲካ በአሉ ግርማን አንረሳው የሱም ባለቤት ደግሞ አተናል በዚህ ሁለት ሶስት ቀን ውስጥና 39 አመት ሙሉ ይመጣል ብላ ይሙት ይዳን ማይታወቀው በተስፋ ተጠብቀው በታማኝነት ሁለት ልጆቿን ደግሞ አድርሳ ለሀገርም ለዓለም በረከት ሆኖ አሜሪካን ቢኖሩ እቺ ጀግናችን አርፋለች ነፍሷ በሰላም ይረፍ የሷ ያመሰግናት የሱ ፍቅር ነበር እሷም በውስጡ ነበር 39 ሙሉ በጽናት እየተበቀች በማያልፈው በማይቀረው ዓለም ይደረግ የሱን ደግሞ ድራስ የነበረ ለ23 አመት አሜሪካም ኑሮ ተሰዶ ተገፍቶ ዳውት የሚባል ፒያሜንታ የሚል ርዕስም የነበረው ድራሲ ያንን የተካሰው እሱንም በተከታታይ እዚሁ ጥቅምት 7 ወይ 1 አተናልና የሚገርም አገሩን ሲናፍቅ አገሩን ሲል አገሩ ገብቶ ባራት ቀን አለፈ እንግዲህ ጥብኛ ፈር ነው የሚባለው አይደል እንኳን አገሩንም ገብቶ በስደት የሄደበት አገር አንድም ሁለትም ሶስትም አራት ቀን እቺናት ኢትዮጵያ እቺናት አገር ውጪ ምትራበባት ውጪ ስትሆን ኢትዮጵያ ምትናፍቅበት እዚህ ያለን ሰዎች ግን ይሄን ማሰብ አለብን ሁላችን 20-30 አመት ምን ሄደው በፖለቲካ ነው ስንመጣ ደግሞ ኢትዮጵያን ብለን ነው የሚገርመው ደግሞ ተከታታይ የሆነ በአሉን ሲያቀነቅን የነበረ እሱን ተከትሎ አለፈ ከክብርት ባለቤቱ ከኦሮማይን ከደረሰው ጀግናችን በአሉ ግርማ በአሉ ግርማ ሁሌ አንረሳውም በጣም ብዙ ነገር ሰርቶ ያለፈ ጀግናችን ነውና መታደስ መታወስ አለባቸው ትልቁ ነገር እኛ ሀገር ላይ ታሪክ ወደ ኋላ አይመለስም ዝም ብለን ተጣጥለን ነው የምናልፈው አሁንም ባለንበት ሐላፊነት ሲባል ጥላቻው አሁን ወቀሳው አሁን ምንም አያስፈልግም ምንድነው አንድ ኦሮምኛ አባባል አለ ቆሩጴን ፎናታቱ ይላል የኦሮማ አባባል ይሄ ሲተረጎም እስቲ ሚዳንቋ ስጋ ትሁን ማለት ነው ለምሳሌ ሚዳንቋ ትበላለች አይደለ እሷ ስጋ ስትሆን ለምለም ነው የምትበላትና ሰላምም ሲወርድ ሁሉን ነገር እንደርሳለን እኔ እንደውም ጾም ማርያምን አክሱም ሄደን ተባርከን ጸልየን የበረከት ሆኖ ኢትዮጵያችን በዛ ደረጃ ትሄዳለች እንጂ እንናቆራለን ሌላውም ዲያስፖራውም ኤልፎራውም እዚህ ያለው እዛም እዚህም የሚል ስም እየቀያየረ እንዲያደረገ እያጠለሸ በሚዲያም ይመጣ እናቆራለን ይሄ ለማንም አይጠቅመንም እኛ ግን አንቲቫይረሱ ሰላም ነው መላው ኢትዮጵያ መላው ትግራይ ህዝብ ለሰላም እናቶቻችን አጥተናል የወደቀው ወንድሞቻችንን አጥተናል እኛም ሰራዊት ዋጋ ከፍለናል የሰራዊት ከናቆረናል ቀጣይ ግን የተስፋችን ኢትዮጵያ ሌሎች ተንሳሊት ሆነ አድጋ በልጽጋ ለመኖር ሁላችንም ኃላፊነት መወጣት አለብን መከሳሰር ለምን አይሰራ ለማንም አይሰራ ሚዲያው የራሱ ኃላፊነት አለ በሚዲያ ላይ የሚናገረው ሰው የራሱ ኃላፊነት አለ ከትልቁ ትድድሩ ደግሞ አፍራሽ ሆነ በሁለቱም ካለ የሚሰጥ ተጠያቂነት አለ ምክንያቱም በጥባጭ ካለ ማን ሰላም አይጠጣል ነው ማን ጥሩ አይጠጣል ነው የሚባለውና ትልቁን ባህር ትንሿ ጠጠር ስለምታደፈርሰው ስክነት ይኖራል ለሰላም እንተባበር አመሰግናለሁ መልካም ጁማ እናመሰግናለን ከልብ መልካም ቀን ይሁንልህ ከልብ ነው እናመሰግነው አመሰግናለሁ ውድ አድማጮች አዋሽ ወቅታዊ ነው ከአዋሽ 97.7 ኤፍኤም በመከታተል ላይ ያላችሁት ሰላማችንን እንዴት እንጠብቅ ለሰላማችን ዋጋ እንስጥ ስለዚህ እስከዛሬ በመጣንባቸው መንገዶች አገራችን ምን አተረፈች ብለን ስንል ውድ ልጆቿን ሊሰሩ ተመረው ጥሩ ቦታ ሊደርሱ ሊጠግኗት ሊያቆማት ኃይል ሊሆናት የሚችሉ ወጣት ልጆቿን በጦርነት በግጭት ምክንያት አታለች ዛሬም ያ ቆሞ በድርድር ውስጥ ነው ያለው ያ ደግሞ በሌላ በኩል ደግሞ ምንም አላማ ለሌለው አሰሳሰብ ንጹሃንን
ወጣቶችን አዛውንትን አርሶ አደሮችን ምንም በሌለበት መንገድ በመስጋት በማማሰቀ ያለው ደሞ ያሉ አካላት አሉ። ስለዚህ በመሳሪያ በአንዱን በመገዳደል የሚመጣ ሰላም ወይም የሰላም መፍቴ የለው። ታዲያ ለማህበረሰብ ቆመናል ካልን ለሌላው ሰላም ለሌላው መኖር ምክንያት ነን ካልን ለሌላው መኖር እንታገላለን ካልን እኛ ምን ያህል ለሰላም ለዛ መኖር ምን ያክል እርምጃው ምን ያክል ዋጋ አንከፍላለን ነው። እኛ በአማራ ቤት ውስጥ ተቀምጠን ትኩስ ትኩስ ምግብ እየበላን በጋርድ እየታጀብን ስንነካ እየጮህን ግን ሌሎች ከጆዳፍ የሆኑ ኑራቸውን እንዳይኖሩ እንድን ምን ከለከል ከሆነ እነሱን በመከልከል ለነጻነት እንታገላለን ካልን እሱም ጥያቄ ውስጥ የሚገባ ነው። እኛ መንግስት በሰጠን ህዝብ በሰጠን ወንበር ላይ ሆነን የኛን ፍላጎት ለማሟላት በህቡ በሆነ አካሄድ ይሄደን ጤነኛ የሆነ ማህበረሰብ ከተሞችን በማተራመስ ንጹሃንን በማተራመስ አርሶ አደሩን አርብቶ አደሩን በማተራመስ መንገድ በመዝጋት የተለያየ ነገር ተጽኖ በመፍጠር ለዛ አጀንዳ እየፈጠርን የኛን ተፈሪነት ለማጎልበት ከሆነ እሱም ጥያቄ ውስጥ ይገባል። ይሄ አይቀጥልም ለሁሉም ጊዜ ስላለው። ስለዚህ ለሰላማችን በጋራ ዘበንቁም ሚለው መልእክት ያስተላልፈን መስመር ላይ አድማጭ አለኝ። ሄሎ አድማጫችን። ሄሎ አቤት ከነስተልኝ አብሮ ይስጥልን ማንንበል ጌት ነው ኤፍሬም ባላለሁ። እሺ እሺ አቶ ኤፍሬም ይከተሉ እና ምንድነው የኔ ሐሳብ አንድ ችግር ይሆን ያለው ተቋም አለ መኖር ነው ባይዘው ሚዲያዎች አላችሁ እናንተ ለምሳሌ ከድርድር በፊት ታወሪ የነበረና ያሁን ወራች ኮምፐርስ ታረጉ ራሱ ለእናንተ ራሱም ያሳፍር ነው። ተቋም አለ መኖር ነው ከመጣ መንግስት ጋር በቃ አንተ አጋፋር መሆን ነው ይሆን ያለው ችግሩ ማለት ነው። ከድርድር በፊት ስለ ጦርነት ስለ ማለት ከሰው ልጅ የማይጠበቅ ቃላቶች ነው የምጠብቀው ከኢትዮጵያ ሚዲያዎች ከሌላም እንትን ማለት ነው። እና በቃ ሚዲያ ተቋም አለመኖር ነው። አንድ ማለት አንድ መሪ እኮ ውክልና ይሰጠዋል ለአንድ ሀገር ይመራል ውክልና ይሰጠዋል ይመራል እንጂ እሱ የመጨረሻ እንትን ማለት አይደለም። ያልፋል ይቀየራል ያ መሪ። እናንተ ግን መስራት ያለባችሁ ስለ ሀገራችን ነው። ለምሳሌ ስሰማ ነበር ባለፈው ስለ ትግራይ እናቶች ሞት እና ስቃይ ሳይሆን ታወርት ጥብቅና ታወራላችሁ። ኤርትራ አልገባም ኤርትራ እንደዚህ ያደረግም አሸባሩ ምናምን እያላችሁ አሁን ደግሞ ስለ ጥሩ ነገር ማለት ምክንያቱም የምታዘዙት ምንድነው በግለሰቦች ነው በአንድ ግለሰቦች ስለምታዘዙ እንደ ተቋም ስለማንቀሳቀስ ነው። እና ችግር ያለው ከላይ ነው በቃ ማለት ከእናንተ እንደ ተቋም መንቀሳቀስ እንጂ ከመጣ መንግስት ጋር እንትን ከሆነ በፖለቲካው አያችሁ በፖለቲካ ልዩነት ነው እዚህ የደረስ ነው እንጂ ሌላ ተአምር እኮ አልነበረም። ፖለቲካ በፖለቲካ መከላከያ እንደ ተቋም ብቀሳቀስ በዛ ሰዓት ምንም ወደዛ አንገባም ነበር። ግን ተቋም አለመኖር ይመስለኛል እንደዚህ እርስ በርስ የሚያባላ ሚዲያ ደግሞ እንደ ሚዲያ አለመንቀሳቀስ በመንግስት የተሰጣችሁ ዘገባ እንትን ማድረግ ነው እንጂ በራሳችን እንትን አለማድረግ ነው። አለም ሚዲያዎች እኮ እንከታተላለን እኮ ማለት እነሱ እያለች እንከፍ ነው እያወጡ እንትን የሚያቀርቡ እንጂ የመንግስት እንትን እያደረጉ አንሰማው አብዛኛው። እኛ እናንተም ስለ እውነት ብታወሩ ለምሳሌ እኮ ሲኤንኤን ምናምን ትግራይ ገብተው ሲዘግቡ እኮ እናንተ አትገቡም እዛ ጋር ወይም አማራ ወይም አፋር ላይ ገብተው ሲዘግቡ እናንተ ምዕራባውያን እንደዛ አረጉን ነበር ስባል የነበረው ስትጠየቁ ምን እንደምትመልሱ ግራ ይገባኛል። እኔ ለምሳሌ በዛን ሰዓት እኮ የመዘገብ ግዴታ አለባችሁ። ግን የሆነ ቦታ ደረሰ መከላከያ የሆነ ደረሰ የሚል ዘገባ ትሰራላችሁ። እዛ ያለው ግፍ ግን አታጋልጡም እናንተ እንደ ሚዲያ ስለማንትቀሳቀሱ ነው ሌላ እንትን አይደለም። እሺ እና ከመጣ መንግስት ጋር እንትን ሳይሆን እናንተ እንደ ተቋም መንቀሳቀስ አለባችሁ ለማለት ነው። እሺ አመሰግናለሁ አቶ ኤፍሬም ለሰጡን ሀሳብ። እንግዲህ አቶ ኤፍሬም ያሳቸውን ሀሳብ ነው ያነሱት። አዋሽ እንደ ሚዲያ የማህበረሰብ ሬዲዮ ማለት የተደራሽነቱ አለው ጌትስ ጌት እንደሚሰራ ከነገና ደግሞ አዋሽ እየሰራ ያለው አቶ ኤፍሬም በደንብ አልተከታተሉንም እንጂ አዋሽ ለሀገር ነው እየሰራ ያለው ከማንም ጋር የወገን አይደለም መካከለኛው መንገድ መርጦ የሚሰራ ሚዲያ ነው።
عند هاجر لما يمتى كده ما ينسى تشارلو باراكو ماما باند شلمات لا ينسى سوت حساب مالت ياو ماستك هاكل سلال لبتن هنا حساب نجي يساتون حساب عند حساب كبرالو نا ينسى سوت منه هتلرن بسلام دردر مفتاح تشارلو عند هاجر لما تقبل ليتين يوم مشجر عند هاجر مقوم قد سلام ميلان مالتنا نجرجن عند حزب دعمو عند حزب يسران يعلن ميديانا تدر راشنا تاچن مدمو يتوسنا ناي تجد دبنو على هي مالت هاجر أكف ميديا عينت هذا لنم السنة سنة برجت أنينت عطوي فرم بدم سلنيا التردد نبيا سبالو جن حسابات شو نكبرالن مسمار لا أدمجال هلا أدمجالشين هلا أبيت السلام عليكم وعليكم السلام جمعة مباركة مبارك شيء جنا ناتشو ألين ألين سلامنا سلام ناتشو ألين ألين سب لما استدنا برا إيشي كاتي نيا مجمرة كدينا مدولة إيشي بزوج زي موكر يالله زاري عن ناتشو الحمد لله إيشي إن أهونا سب يسات أوجوي بزوج زي أصابوني سات ألف جن سوس نعلب بدي أنا قرصوس بقى عند زي يعني قرصوس نعلب بدي زي ليلا من ما صابي له من ديت ويتنا قربلو ميلو سوالة كهلا جي هسابو من ما تقدر لما بنتن جمره بنتن نو ميجرس هو بقى يا عندي من ما رجع عن كلام قلبي يستو نو من لو عندي እንግዲህ አላህ ቀልብ ይያውንሽታ አው ያው ደሞ አንድ ሐሳብ እናከብራለን ሐሳቡን ያው እኛም ሚዲያ እንደ ሚዲያ የሁሉም ሰው የሌላውን መብት ስካልነካ ድረስ ቀድመን ባነሳ ነው መሰረት ሐሳቡን በነጻነት መግለጽ ይችላል አፍራሽ ሆነ አስተሳሰብ ሲሆን ግን ያው እኛ ማንተገስም ያው ለዛም ስለሆነ ነው እሺ እና ደሞ ስለ ሰላም ጉዳይ ሰላም ህዝብ ነው ሰላምን ማምጣት የሚችለው ሰላምን ማደፍረስ የሚችለው ህዝብ ነው ህዝብ ደሞ ሁለተኛ ደሞ ሰላምን የሚነ ድህነት ነው ድህነት ሰላምን ያደፈርሳል በአንድ ግለሰብ ላይ ማለት ነው ሲሰበሰቡ ደሞ ያስብስብ ደሞ አንድ ላይ ሆኖ ሰላምን ሊያደፈርስ ይችላል እና በቃ እንደዚህ ለማለት እሺ ሹክራን ብለናል እንግዲህ እሺ ሹክራን አመሰግናለሁ እሺ መልካም መሐመድን ሰላም አለይኩም በለልኝ እልልሻለሁ እሺ እሺ አው እንግዲህ ያው የግለሰቦችን የሐሳብ ነጻነት አንከለግ ለምን ሰላም አንዱ ምክንያቱ አሁንታዊ ሰላም ሰዎች ሐሳባቸውን በነጻነት ሊገልጹ ይገባል የሌሎችን ነጻነት ሳይነኩ ሌላ መስመር ላይ አድማጫለን ሄሎ አድማጫችን ሰላም ሳሚ እንደምን አረፈዳችሁ ዴቮ ሰላም ነው አለን አለን እግዚአብሔር ይመስገን እሺ አትልቀጥል አው አው ይስማል እሺ በቅድሚያ ላንተም ለሚዲያ ተቋማ አፍሮት ይላቅ ያለ ነው የአንስታ ወርስ በጣም ደስ የሚል ነው በአሁን ሰዓት የሚያስፈልገን ሰላም ነውና ለሰላሙነት ደግሞ ሁላችንም ተግባራዊነት ላይ አበርክቶ ማድረግ እንዳለብን ይስማኛልና ሰላምን እኔ ብቻ ስለፈለኩኝ ሳይሆን የሁላችንም የድምሩ ጥይት ነው በየነ ማስተባውና ለተግባራዊነቱ ደግሞ ከመንግስት ጋር ሁላችንም እጅና ጓንት ሆነን መስራት እንዳለብን ይስማኛል ብዬ ነው ማስተባውና ችግር አለ ችግር የለም አይባልም ችግር እንደ ችግር አንተ ያስቸገረ እንጂ ምንም የሚያስቸገር ግን ችግር ግን የለም ምክንያት መፍትሄን ስላለ ማለት ነውና ይሄ ሰላም ከሌለኩ ቢያንስ ኢንቨስተር ሊመጣ አይችልም ኢንቨስተር ነው ሲመጣ ደግሞ ሰላም ነው ትልቁ ታርጌት የሚያደርገውና ዜጎች ራስ በዚህ ጦርነት ራስ ከቦታ ቦታ ራስ የማንቀሳቀስበት ደረጃ ራስ የደረስንበት ነገርም አለ እንደገና ደግሞ የአገር ውስጥም የውጭም ቱሪስቶች የሚመጡበት እንድል በጣም ይቀንሳልና ለሰላማችን ዘበንቁም ሰላም ሰላም የሚሸት ተግባራትን ብቻ እናድርግ በተለይ ሚዲያዎች ደግሞ ሰላም ተኮር የሆነ ልማትን የሚያጠናክር አስተሳሰቦችን የሚያራምድ ነገር እንደው ቢሰራ ባይነኝና የመንግስት ብቻ ምነቶም አይደለምና ዜጎች እባካችሁ በቃ ወደ ሰላማችን ወደ ቀልባችን እንመለስ እንደነዚህ አዋሽን የመሰለ ሰላም ብቻ የሚያቀነቅል ሚዲያን መከተል ተገቢ ነው ብዬ ነው ማስበውና በአንድም በሌላ ለመጣው ሰላም ሁላችንም የበኩላችንን እንወጣላለን ታሜ በጣም አመሰግናለሁ መልካም ነው በጣም አመሰግናለሁ ዴቮ መልካም ቀን እሺ ሰላሙን በመከታተል ላይ ያላችሁት አዋሽ ወቅታዊ ነው ከአዋሽ 90.7 FM ከሀገር በሀገር ለሀገር የሚሰራ ነው ቅድም እንዳለው አድማጫችን CNN እና BBC እኮ የዛሬ አመት ምን እንዳሉ እናቃለን ምንም ባልተፈጠረበት ውስጥ ምን እንደዘገቡ እሱን እንግዲህ ያደባባይ ነገር ነውና እኛ ግን እንደ አዋሽ መልካሙን ነገር ነጭ ነጩን ያነሳን መተቸት ያለበትን እየተቸን
مستكاكل على بيت نستكاكل ولا لما هبرسب يا ما هبرسب ميد لما هبرسب يقومن ما هبرسب اللي ناقل الجل يقومنن ما قال يا ميهدو يا مزجب يا أسو يوسننال قدام يجيم يوسننا قدام عندالو تور تور ميداس كبتو مزجب أنتن أسو ما عنديتو يلنهم نجرجن لا سلام أتشين هاجر وكتو ستون ديلا هاجر يلتشين يلتشين إثيوبيا نات سلزي هاجر أتشين اللي أفرس ما هبرسب أتشين اللي أفرس لما تأهل دكمو كذا غارا ما برسبون ماس ماس جنزبنا لذا نجر نكتو عندي كتاتر مدرك يميديا سراسلو هنا نو يسرانو عهونم ما برسب سلامو بميمة أو سلام نايد جن يملك ماستر درج جروتشين يميت تشو نجر وتشين دك مون تشالن مرة جا انسب سوالن مرة جا وتشين ان لا عدم وتشين نجار لن إنيا دل دي هنا نم ناقلك جلو بما لما برسبو نجر وتشين ناسات على ما برسبو يراسون أقوام انديز النار قالن من قست الملك من نبي جوسي سرا دعمو نام نبرت هذا المكنياتهم لما برسب يميت أكم نجار سيد درج يجد متى كتير لبنا مكنياتهم ما برسب يميت أكم أساسا وش اللي ما توشيم تودم كف تدق أمي وشو إنياس إنياس اللهونن مالتني ما برسب وأكل اللهونن من قست بمن قستوست على سوشي هات أفو تككلا نعلن سيون دمو ناورا لنك فعلن تشعلن من رجايزن نمو أقتالن لمن سن المعبرسب يميقو داس راسلونن يمان نمان وقنم هزبن وقنن يمن سرانن ودار ما جوشاتشن موتواتشنم كهاجر بهاجر لهاجر ولن يمن سرانن بزي انجدي ياواشن أقوام لمقلس فلقينو ياو حسابين لمك أير ساون بزي منقد سلام دي متا سونت لأي اندن سرانو كوهونا ساتو نوست انوتا كوهونا ايتاوست انوتا يتاچنن الناس تكاكل يتشالون استي بزي عينت يتاوس ايتوبيا انديت درسج يدرسنو مبلالات وسط ني متانو زاري عندانو يميغرمكو منفساوي وسط يني هيمانوت اساساسب وسط هونو يمياقنقنوت اساساسب يغرمال يا ادلم سونت لا انجمر منفساوي وسط نون ايكونومي وسط نون بيتنياون بتسمارا نبهت وسط بوتا جن سونتن يميشت نجر اونتنيا انهون حقنيا انهون يمن ياني نو ለሌሎች መኖር የምንጀምረው ለሌሎች ስንኖር ደግሞ ሰላም ይመጣል አለበለዚያ እኔ ብቻ ያልኩት የኔና የኔ ብቻ የሚለው ነው ይሄው ይሄን ዘመን ድረስ ዋጋ ያስከፈለን ያለ ነው እኔ ካልመረዋት እኔ ከሌለሁባት የሚለው ሳቤ ለማንም አይጠቅምም ዞር ብለን ያላየነው ማህበረሰብ የኛ ወንበር ሲነቃነቅ ሄደን ደግሞ ምንሸክሸክበት ከዛ ተሸሽገን ደግሞ በሱ እኛ ምሽግ አድርገነው እሱን ወንበር ላይ የነበረን ጊዜ ምንም ያላደረግንለት ከእንደገና ወንበራችን ስናጣ ደግሞ ተሸሽገን እሱን እንደ ጋሻ መከታ አድርገን እሳት ውስጥ የማገድ ነው የኛ ህይወት እንዲቀጥል ካደረግን እሱ በፈጣሪም ዘንድ ተጠያቂነት አለ የህሊናም ተጠያቂነት ይኖራል እሱ ፖለቲካ ይቀር ነው بمن نجاجر بمدمامات وست النمتانو أو سلامات شين اللي هذا في الرسمي متى عند حجر لأن ناقاني ميمتى أساساً كارله جن إن ما كتالن ما نمس يتين يوم حجر يتين يوم مس ما نمسو بيتون لها في الرسمة ميمتى أساساً كارله زم بقولوا عيال جراسون من لاش ستر تاريا إن يا سلامات شين إن تقبل قبل سنل كما جمرا انيا سلام علن وي يميلون حساب ياناسانو لزام نو مجمرا اني لسوچ يالني اساساس مندنو لاني لراسو يالني اساساس مندنو ميلون ملكتا مارق يتطبقبنا اندما حبرسب بمنغا علو نسيتوچكو يدرجو سيتوچ علو اهون چغرو مندنو يدرجو اسيتوچاچينن لنيا بوليتيكاوي فلاغوت لنيا ايه بوليتيكاوي ما ادلم ايه كونسپاير ايه سيراوي تنكولاوي فلاغوت سيون بيچا ناوطاچوالن انيان سلطاناچينن ويم تقماچينن ياسكبرولان بلن سناوطاچوالن يال كزا وچي دغن زور بلن ان ماهبرزب يتقمال بلن غن ما سبان نفلك لماهبرزب لليلاو منور يميلو غاسن متا ينقطقطنال بركي زنال اسو نو متو ياللبت سننور لليلوچم چمر منور مكنيات مهون مچالالبن نو يا نو يا سلام قلفو
قدم اندانا ساوت ترانسپورت لاي اناند سوچ ايتاچوال يبدبطوتال لتدرسوبت يالون ساعاتاچون يازگيالو بنسوس سميت على مقوطاتر بنسو فلاغوت ينسو فلاغوت يطبق بلو اناندوچين تتو مالف يميچالوتن نغروج بقا بلو مالس يچال يابزانياون يتسافاري ياوكالو ببوليتيكاوم سنمتا يانو لذي يزين مالت يهنن اساساسب لنقيرو يگبالو لنستكاكلو يگبالو لسلام نقوم قالن نقومالن قالن سلام بچانا ايمتا صتتا ليون يچلال سو فرتو زملي ليچلال اتاسرالو گرفالو بلو زملي اسو گن يسلام وتيت يديموكراسي وتيت ايدلم يديموكراسي يسلام وتيت سوچ حساباچون بنصانت يميناگروبت سوچ يفلگوتن ممرط يميچلوبت سوچ يفلغوتن حيمانوتاوي لممد يميتغبروبتن مالت حيمانوتاوي سل زمنو لا يمطو كفو ماهبرزبن يميابلاشو كفو شيطاناوي حيمانوتوچن ايدلم يماهبرزن اسابي يميغلبطوتن ايدلم جن ينبرونن منفساوي صرو يهونو كفطاري غارا يمي غارا حبرتاچن يمياتنكرو حيمانوتاوي لممدوچاچنن اندن تغبر يم يميادرغ نو ديموكراسي مالت سلام مالت سو نو اونتاوي ماهبرسب وي غوفرمنتال سيستم اونتاوي يو نغر سو نو كسلام غا زمقوم مالت كمطاونا كيهدو غا ادلم كسلام غا زمقوم مالت كراس كسونت غا سو مقوم مالت نو نغرغن اتكوري ابو اصن تي يماسمربت ليل هاجر يلن ያለችን ኢትዮጵያ ናት ኢትዮጵያ ከፈረሰች የምንሄድበት የለንም ለማበድም ሀገር ይፈርስ ስለዚህ ሀገር እንድትፈርስ ካልከኝ ዝም አለለም ሀገር እንድትፈርስ አልፈልግም ይልቅ ሀገሬ አይደለም ሀጉሬ በአንድነት መዋቅር ሌሎች ዓለማት ሰለጠንን ሲሉ በህብረት ሲጣመሩ ከሀገርም አልፈው ዩኒየን ሆኖ በህብረት የተጣመሩ በመጡበት በሰለጠነው እሳቤ ውስጥ ሀገሬ እንድትሰነጣጥቅ እንድትፈርስን ያልፈቅድም ምክንያቱም ሰላም ስለማይሰጠን ማለት ነው የሰላም አካል ስላልሆነ ማለት ነው ካበደ ጋር ማለት አመሮ ከተዛባበት ጋር አብሬ አልዛባም ለምን እነኛ አመሮ ስላልለኝ ብለልን ጠይቅ ይገባል ውድ አድማጮች ሰዓታችንም ሄዷል ሐሳቤን ላጠቃልል እንግዲህ ሐሳቤን ሳጠቃልል የዛሬው ሐሳቤ ለሰላማችን ሰላማችንን እንጠብቅ ለሰላማችን ዘብንቁም እኔ በሰላም መኖር መውጣትና መኖር እንደምፈልግ የሌሎችን መውጣትና መግባት ማክበር ደግሞ ግዴታዬ ነው አሁን ወቅቱ እኔ ብቻ የሚለው ያረጀና የቀደመ አሳሰብ የሚሆንበት አይደለም ኢትዮጵያ ተንሳይዋ የሆነ ነው ብርሃኗ እጅግ እየደመቀ ነው ወጣው ምንም ማረግ አንችልም እንግዲህ ኢትዮጵያ ፈጣሪ ወደ ብርሃን መንገድ ውስጥ እየከተታተ ነው ያለው ከድህነት ከጉስቁልናና ከጦርነት ግጭት ውስጥ የማንም ነገር አይደለም እጅግ የፈጣሪ እርዳታ ዛሬን አድርሶናል ነገንም የተሻለች ሀገር እንድትሆን መንገዱ ላይ ገብተናል ናልባት አሳሰባችን ከዚህ ፈጣሪ ካዘጋጀው መንገድ ጋር እናስተካክል ሐሳባችንን በነጻነት መንገር መናገር አንዱ መብታችን ነው የሌሎችን ነጻነት ማክበር ደግሞ ግዴታችንን መሆኑን አንርሳ እንላለን ውድ አድማጮች ፈቅዳችሁ ወዳችሁ ስላደመጣችሁ እንዲሁም ደግሞ በስልክ መስመራችን ገብታችሁ ሐሳብ አስተያየቶቻችሁን ስለሰጣችሁ መስመሩ ደግሞ ተይዞባችሁ ግን ሐሳባችሁን ልታካፍሉ ለነበራችሁ ሁሉ እስከዚህ ሰዓት ድረስ አብራችሁን ለነበራችሁ ሁሉ ምስጋናዬ የላቀ ነው ከኔ ጋራ የነበረው ቆይታ እዚህ ሊያበቃል በቴክኒኩ አብርሃም ሰብስቤ በዝግጅቱ እኔ ታምራት ካሳሁን ፈጣሪ ኢትዮጵያና ህዝቦቿን ይጠብቅ እንላለን መልካም ጊዜ ይሁንላችሁ